بسم آب وولد ومنفس قدوس أهدو أملاك آمين. يدهنت مسكر كغريك تنسيكي ما نهب تلوين أني تربينوس من دن نهب بال بمجم مريعو متعامد نوري نبرك غريكاوي تاريك صحافيني يكزيابير لجي هونو كريستوس بسرائيل هاگر يادرقو نگر هلو أتينا كتما يالو سمجي بتعام دنك نبر تاريا بكروو عن ديني بيتي قواد ديني يزيني كريستوس نونتين ياملك بغليلا من درب متنور عندي تسرائيل ويسيت حاولتي تسرالت مهنون نگري سلا تمهرتو سامتشي باروكو يا منكو بهون ملكوني مايتكو كتن نبرينينا بتعناشي سيابة كولادرغي ودفلستين غسجسكو كغليلا كتما اندي درزكو بغبياو سفرا بيم قبيتو بيم انقدو هلو حاولتوني اسراجو سيتنا يا حاولتو قداي تعلاق يمو ويعرز هونو سينجر سمه بوهالام عند إسرائيلاوي أكابيون تقومينينا بوين ود تكببه عند سفرا تقواسكو ودزي أبو تالي مرز تكي ترمجوش سيكاروين بزو يوجينا يهاجروس تسووج ودزي أقبي لمرزي ترامسو تملكتكو ودى قبيو سزلك عند عندوج كأنا يالو هاولتون يايو ندفوني سلالو ليلوچ يملكون هنيتا بزرزر ببران نوچاچو لأي ياسكن مطال كهولتو ميليلو بدقمو بمدنك كبوي ملكتال يني في اللاغوتقن كهولو ميتالي ينبر لمهونو يهي چسيت مني أهل بتودونو حاولتو نياسراج اللي يمي لوت إياكي بأمروي سلامتابين إرسواني مانيتو قوتنو يبلت إهدربين بزو يوجه هاگر تاريخ صحافيوج كبو سي تأييقوات كويتو تسنبابتو سي اللي ايو تاقال كنا لمهنو ليتين يوول تاونو يهنن هاول تحسر رشو بيي تأييقوات كناب لابا تكرت كاييتشين بوالا اسكاون درس يهن تيياقيا قربلين ما نميلا بس افيلن قره آلة جنا ودا بيتوا يزاين قرباتش جات مدلين تجيب بفكر درسو ما تجيب الباي قرنجون واتبكوت بجاكتين وكاسكوت بجاكتين وكاسكوت بابيتو عوست حاول تويتك الدابت سهل بتلقو تسلو بتسلطو بيتو عجينيا كزياس الگون دقمو لجواني تاق قفج كفيتو علي ره الرهي دقنتي من نبببات النات تسلالج لكا يزياي دقوي كريستوس النات نورالج دقموكو قررت لجوان ما نببر سمه أهلجين تربينوس اهو تربينوس اني اهون تاريكو لنقاربل يا كريستوس دقنته فقرنا مهرته لبيني يكسكس بنوا غرف سلام يطمي دمسي قررت بال اي سما ان ما عند تاريخ صحافي اندمنم نغير يصفون لست بلا ودوست غباچ اونم انكون انبا يازلوا عينوچوا يتقاطر دمنا مسلوا اني كو يميغرمي يه كريستوس لنيا لسو لجوج يالو فكر انديت نو اطن تدرزلقو يميغبو من هلبت بانيم لبونا انديو زلقو بيغبا بالفو يا روفينوس يزياچين يمغدلاويت ماريامن تاريخ سينغري بنبا تتلقلقي نبر زاري دغمو يزيچ سي تاريخ يباسنو لبا مچيمكو داجوج يه كريستوسن فكر اندك اما سوسو يمياقو يلا انكا تربينوس اهلتشنا يتتقل للابران ناسا تجي
አራት ጥቅልሎች ከላይ ጀመርኩና ረጋ ብዬ ማንበብ ቀጠልኩ። እንዲህ ይተርካል። አጫት መደለ ገሊላ ተናውጣለች። ከተማዋ በምድያም ነጋዴዎች፣ በአሳ አስጋሪዎችና በመርከበኞች ተጥለቅልቃለች። የበለጠ ደግሞ ተፍ ተፍ የሚሉት የሮማ ባለስልጣናት ናቸው። ከተማዋን ያተራምሷታል። ሎንቱሌ የተባለ የሮማ ታላቅ ባለስልጣን ከቄሳር ተመልሶ ስለሚመጣ ከተማዋ መጽዳት አለባት እያሉ ቆንጨራና ካፋ ያዙ ሰዎች እያስተማሩ ናቸው። ከከተማዋ በስተምዕራብ የገሊላ እብዶችና ደሃ ነዋሪዎች የሚገኙበት በጎጆ ቤቶችና ሊፈራርሱ በደረሱ የግድግዳ ግንቦች የተጠባበቀ መንደር ይገኛል። በዚህ መንደር ውስጥ ከሀገር የተገለሉ፣ ከማኅበር የተወገዙ፣ አጋንንት ያደሩባቸውና በተለያዩ ደዌያት የተያዙ ይገኙበት። የከተማው ነዋሪዎች ወደዚህ አካባቢ ዞር አይሉ። አንድ ሰው በአጋጣሚ እንኳን ብቅ ካለ ወዲያውኑ ገላውን ይታጠባል። ያለበለዚያ በመጸየፍ ቀኑን ሙሉ ምራቁን ሲተፋ ነው የሚውሉ። በዚሁ እርስ በርሱ በተደጋገፈ የድሆችና የችግረኞች መንደር ላይ አስደንጋጭ ወረራ ነበር የተካሄደበት። እነዚያ ደዌያን በየቤታቸው ተቀምጠው የስቃይ ሮሮ ሲያሰሙ፣ በየጥጉ መሽገው ህመማቸውን ሲያስታምሙ፣ ጉልበታቸው አልቆ አካላቸው ደቁ፣ መነሳት መላወስ አቅቷቸው ተጋድሞ ሲያቃስቱ፣ ቆንጨራና ጎመድ ዱላና ካፋ ያነገቡ ሰዎች መንደሩን አተራመሱት። አይነ ስውራን ድንብርብራቸው ወጥቶ ይራወጣሉ። ትንሽ ጉልበት ያለው ዱላውን እየተመረኮዘ እግሬ አውጪኝ ይላል። እነዚያ ወራሪዎች መንደሩን እሳት ለቀቁበት። አብዛኞቹ በዚያው በተቆራቆሰ ቤታቸው መንቀሳቀስ አቅቷቸው በእሳቱ ወላፈን ተውጠው ቀሩ። በዚህ ሰዓት ነው አንዲት ወጣት ያለቀሰችና ደሟን እያዘራች ከእሳቱ ውስጥ በሩጭ የወጣችው። አጫት መደሌን ትቼ በፍቅር ደርሶ መጥቼ ያችሁት ይሃችሁት እናንቺ እርጎ አለ አንዱ ቆንጨራውን አንግቦ። እርኩስ ውሻ፣ የውሻ ዘር ዞር ወይ እንዳትነቅ አለ ሌላኛው። እንዳትነካ አለ ሌላው እየሸሸ። አንድ ገመድ የያዘ ወጣት በያዘው ገመድ ሸምቀቆ ሰራና በሩቅ ወረወር ወደዚያች ወጣት። ገመዱ በወገቧ ሲገባ ወደ ራሱ ሲጎትታት ማነቋዋ ጠበቃትና ወደቀች። ከዚያ በኋላ ብዙ ጎረምሶች እየጎተቱ ወዳልታወቀ ቦታ ይዘዋት ሄዱ። ትጮኻለች፣ ታቃስታለች። ሰውነቷ በጉተታው ተላላጠ። ጎረምሶቹ ብዙ ከጎተቷት በኋላ ወደ ምዕራባዊው የገሊላ በረሃ ወስደው እግሯን አስረው ወረወሯት። ልብሷ ተቀዳዷል፣ ፊቷ ተጋግጧል፣ ሰውነቷ ቆሳስሏል። በዚያው ላይ ደግሞ ደሟ ያለማቋረጥ ይፈሳል። አሸዋውን እያለበሰ ቆይቶ ወደ ውስጥ ይሰርጋል። በአሸዋው ላይ ግን ቀዩ ቀለም ይቀራል፣ የደሟ ቀለም። አካሏ አጥንቱ ብቻ ቀርቶ የግብፅ አስከሬን ይመስላል። አይኖቿ ወደ ውስጥ ጎድጉደው የክረምት ውሃ ቋጥሮባቸው የከረሙ ጉድጓዶች መስለዋል። አገጯ ሾሎ ጉንጮቿ ወደ ውስጥ ሰምጠዋል። አንጀቷ ከጀርባ አጥንቷ ጋር ከመጣበቁ የተነሳ ሆድ ያላት አትመስልም።
ጉስቁልና እና መራቆት ተደራርቦ ከሰውነት ተራውጥቷል። ቆም ብላ ጥቂት እንደቆየች ከፀሐዩ ንዳድ የተነሳ ራሷን አዞራትና ባፍጢሟ ተደፋች። እጆቿ ይንቀጠቀጣሉ። ነገር ዓለሙ ሁሉ ዞሮባት ደብዘዝ ያለ ድንግዝዝ ነገር ብቻ ይታያት። በዚያ ተኝታ ለብዙ ጊዜ ቆየችና መንቀሳቀስ ጀመረች። ከዚያም ያለችበትን አካባቢ እንዳወቀች ማልቀስ ያዘች። ነገር ግን ጉሮሯ ስለደረቀ እሺ ብሎ ሊወጣላት አልቻለ። እንባዋም ቢሆን ነጥፏል። አልፎ አልፎ ብቻ የደም ዘለላዎች ይንኳለላሉ። ወላጆቿ የተለዩት ከአስራ ሁለት ዓመት በፊት ነው። የታወቁ የወይን ገበሬዎች ነበሩ። እርሷ ፊተኛ ልጃቸው ናት። የተከበሩና የተፈሩ ነበሩ። እርሷን በወለዱ በአስር ዓመቷ ግን ያልታሰበ አስደንጋጭ ክስተት ደረሰ። ከዚህች ሴት ማኅፀን ደም መፍሰስ ጀመረ። ከዕለት ዕለት ደግሞ የማያቋርጥ ነገር ሆነ። ከግብፅ እስከ ዮርዳኖስ፣ ከሶሪያ እስከ ሊባኖስ ድረስ አለ በተባለ ሰርማሽ፣ ቅጠል በጣሽ፣ አዋቂ መጣቂ ሁሉ እያዞሩ አሳዩት። መድኃኒት የተባለውን ሁሉ ጋቷት፣ አሰሩላት፣ ቀቧት። ነገር ግን እየባሰ እንጂ እየተሻለ የሚሄድ ነገር ጠፋ። ወደ ኋላ ደግሞ ሌላ ጉድ በሰፈሩ ተከሰተ። የእነርሱ ኃጢአት በልጃቸው ላይ መርገም ማምጣቱ በገሊላ ከተማ ጉርምርምታ ይሰማ ጀመር። የሚያውቋቸው እየሸሿቸው፣ የሚያከብሯቸው እየናቋቸው ሄዱ። የአይሁድ ካህናትን በሩቁ መገርመም አመጡ። ድሮ በተለይ ወይን ሲደርስ ቤታቸው ገበያ ይመስል እንዳልነበር ሁሉ ዛሬ ግን ጭር አለ። ዘመድ ወዳጅ፣ ሰፈርተኛ፣ ማህበርተኛ ሁሉ በሩቁ መሸሽ ጀመረ። በመጨረሻ የአካባቢው የምኩራብ አለቆች ልጃቸውን የነካ ከቤታቸው የደረሰ እርኩስ ይሁን ብለው አወገዙ። ይህን ጊዜ ጉምጉምታው ለየለትና በይፋ መታማት ጀመሩ። እናትና አባቷ በከበርንበት ሀገር ተዋርደን በሰጠንበት ሀገር ለምንን አንኖርም ብለው በልጃቸው ላይ ቆርጠው ያላቸውን ሀብት በሌሊት ጠቅልለው ወደ ሶሪያ ኮበለሉ። ይህች የፈረደባት ልጅ በአስራ አምስት ዓመቷ ላላሰበችውና ለማታውቀው ዕዳ ተዳረገች። ዘመዶቿ ሀብት ንብረቷን ወርሰው ከቤት አባረሯት። ከዚያን ጊዜ ጀምሮ ለአምስት ዓመታት በየጎዳናው እያረሰች አሳ አስጋሪዎች የሚጥሉትን የተበላሸ የተጠበሰ አሳ እየተመገበች ያያት ሁሉ ምራቁን እየተፋባት በስቃይ ኖረች። ልብሷ በላይዋ ላይ አልቆ በብርድ ተቆራምዳ የሰው ልጅ መሆኗ ቀርቶ እንደ እንስሳ በዝናብ እየተደበደበች ጎርፍ በላይዋ እየወረደባት በደሟ ተጨመላልቃ ኖረች። የሚጠየፋት እንጂ የሚቀርባት፣ የሚተፋባት እንጂ የሚያጽናናት አልነበር። ከአምስት ዓመታት በኋላ ግን በዚህ በቆረቆዘ የምስኪናን መንደር የምንዱባን ሰፈር አንድ እብድ ጥሎት በወጣው ጣራው በሚያፈስ ቤት ውስጥ መኖር ጀምራለች። እብዶች እየደበደቧት፣ አጋንንት ያደሩባቸው እያስቸገሯት ያለፉትን ሁለት የመከራ ዓመታት አሳልፋለች። ዛሬም ደግሞ በመከራ ላይ መከራ ሲበዛ አይሁድ በገመድ ጎትተው ቤቷን አቃጥለው እንኳን ሰው እንስሳ ዝር በማይልበት የአትክልት ዘር በማይታይበት ንዳዳማ በረሃ ወረወሯት። የወደቀ ዛፍ ምሳር ይበዛበታልና። ኃጢአት በደሌን ትቼ በፍቅሩ ደርሶ መጥቼ ታቃስታለች። ደግሞ መልሳ ጸጥ ትላለች፣ ትንዘፈዘፋለች። ደግሞ ወደኋላ ብቻዋን ታነበንባለች። ያለ የሌለ ጉልበቷን አጠራቅማ ከተኛችበት ተነስታ ቁጭ አለች። ቅልት
على واعي اللم على برها راسوان بقول بتوجه مكاك هالدفتا يسكوك عليك سو يالك كسج يدم من بعد هذا راجمر فتاري منو كسو زراس النسك بونو أنتم تزيفين الله فيك أو أقوارت أت كذي بلي من ناقر الچالج لبواغن ناقر نبر كأملاك واغر يمواغت نبر ودو جسايهون ودو استيانوا نبر انباع سايهون اجيا من الجنبر مفت أروان تقلاج سو مهونان تنقشقش الجبت ما نمي ما يفلقات እንዲያውም የሚጸየፋት እርኩስና የተረገመች ውዳቂና ውላቂ አድርጋ ራስዋን ተቀበለችው ሞቷን ተመኘችው መቃብርን ናፈቀችው በዚህ ዓለም ተንቃና ተዋርዳ በገዛ ደሟ ተጥለቅልቃ የገዛ ገሏን ተጸይፋ በመጥፎ ሽታ ታጅላ ከመኖር ይልቅ በመቃብር ውስጥ ከመስጥና ዘመሚት ጋር ማውጋቱን መረጠች ያኔ ደግሞ ሁሉ دنيا قومي ازياء يهودي اللون بلا السبج عاتيات مدلين تجيب بفق ودرسو ما تجيب بالباي قرنجون واتبكوت بجاكتين وكاسكوت የፀሐዩ ቃጠሎ አሸዋውን ያጋየዋል መሬት የተጣደ ብረት ምጣድ ሆናለች ያቺ ምስኪን ሴት አብራ ትነዳለች የገሊላ ከተማ ባልተጠበቀ እንግዳ ተናወጠች ባልታሰቡ ሰዎች ተጥለቀለቀች አይሁድ ተረበሹ ሰው በሰው ላይ ተራመሰል አንድ አስገራሚ ሰው ከበው ድውያን ባልጋና ቦሳንሳ ሆኖ ይመጣሉ የቻሉ ደግሞ በዱላ ተመርኩዘው በሰው መሃል እየተጋፉ ወደዚያ ሰው ለመድረስ ጎንበስ ቀና ይላሉ የተአምሩ አበዛት እውራን ይሄዱ ለምጻሞች ይነጻሉ አንካሶች ይሄዳሉ ምኑ ቅጡ የገሊላ ነዋሪዎች በመገረምና በመደነቅ ተሞልተዋል የአይሁድ ሹማምንት ደግሞ በንዴት ተቃጥለዋል ይጠበቅ የነበረው የቄሳር ባለስልጣን ነገሩን ሰምቶ ጉብኝቱን ሰርዟል የህዝቡ ብዛት በጨመረ ቁጥር የከተማዋ አራቱም አዘናት በጩኸት ተሞሉ የተወረረች መሰለች ያች ምስኪን ተውተርትራ ተነሳችና በታሰረው እግሯ ቆመች መልሳ ተቀመጠችና በጥርሷ መገዝገዝ ጀመረች በመጨረሻ ገመዱ ወሮራ እየተንፋቀቀች ወደ ገሊላ ከተማ መራች ጉልበቷ ተሟጦ አቅመ ቢስ መሆኗ የኤሊ ጉዞ ነበር አካሄዷ ወደ ገሊላ ያስደናቂ ሰው ድውያንን እየፈወሰ በዳኑት ሰዎች ተከቡ ሰው ወደ ናቀውና ወደ ጠላው አይሁድ ወደ ተጸየፉት መንደር መጓዝ ጀመረ የገሊላን ህዝብ ይበልጥ ያስደነቀው ደግሞ ይህ ነው ምን አይነት ሰው ነው ባካችሁ እንዲያው ሰው አይነቀም እኮ ይላል አንዱ ምን መናቅ አገሬ ናቀውን የጠላውን ሁሉ ነው ልጅ ይያል የሚሰበስበው
እንዴ አላ ይህም ቀድ ያንን ለምጻም ሲዳስሰው ይርማል እኔ በሆን ንክች አላረገው ይባባላሉ። ያ ሰው ከዚያ ወራዳ መንደር ሲደርስ ቆምና ባሻገር ወደ በረሃው ይመለከት ጀመር። ሰዎቹም ከበውት ቆሙ። ያች መስኪን እየተጎተተች ወደ ጥንት መንደሯ ስትመጣ አካባቢው በሰው ተጥለቅልቆ አየች። እነዚያ በረሃ ላይ የጣሏት የማለዳ ጅቦች መስሏት ወባ እንደያዘው ሰው ባለችበት ትንዘፈዘፍ ጀመር። በዚህ ጊዜ አንድ መኮንን ወደ እርሱ ቀርቦ ልጁን ከሞት እንዲያስነሳለት ለመነው። ክርስቶስም ወደዚያ መኮንን ቤት አቀና። ያች ሴት በመንቀጥቀጥ ስታየው ከቆየች በኋላ ወደ መንደሯ ዘወር ስትል ቀድሞ በዚያ ቦታ አብሯት ይኖር የነበረው እውር ሆኖ የተወለደው ለማኝ እንድኖ በደስታ ወደ እርሷ ሲመጣ ተመለከተች። ያ ሰው አዳነኝ፣ ያ ደግ ክርስቶስ ፈወሰኝ አላት። በእጆቹ እያመለከተ ዝም ብላ አዳመጠችው። ሂጂ ሂጂ አትፍሪ፣ አንቺንም ይፈውስሻል አላት በፈገግታ። ይዘየፈኛለን እንባዋ ቀደማት። ማንንም አይጸየፍም። ቁስላችንን ሲዳስስ፣ ለምጻችንን ሲነካ፣ እንባችንን ሲያብስ አንዳች አልተጸየፈንም። ጸጉራችንን እየዳበሰ በፍቅር ሲያነጋግረን አንዳች የቁጣ መልክ አላየንበትም። የኔና ያንተ ይለያያል። ምንም ይሁን ምን እኔ እንዳየሁት እንደኛ ያለውን ሰው የጠላውን ሰው የናቀውን በቁሙ የሞተውን ይወዳል። ማን ያስቀርበኛል? አይዞሽ በርትተሽ ወደ እርሱ ቅረቢ፣ ያኔ ይፈውስሻል። ቀና ብላ ስትመለከት ክርስቶስ ከእርሷ ፈቀቅ ብሎ ወደዚያ መኮንን ቤት ያመራል። ዘወር እያለ ግን ወደዚያ የምንዱባን መንደር ያያል። ወደ ሕዝቡ ተራመደች፣ ፈራችና ቆመች። አሁንስ ቢያዩኝ ይገሉኛል አለችና አሰበች። አንቺ መናጢ ምን አመጣሽ ደግሞ እዚህ? ዘወር ስትል አንድ ፈሪሳዊ አጠገቧ ቆሟል። ምራቁን ተፍቶባት ሄደ። በዚህ አይነት በዚህ ሁሉ ሕዝብ መሃል ስታልፍ ነፍሷ እንደማትተርፍ ገመተች። በርትተሽ ወደ እርሱ ቅረቢ፣ ያኔ ይፈውስሻል ያላት ትዝ አላትና እንደገና መራመድ ጀመረች። ወደ ተሰበሰበው ሕዝብ ስትደርስ አንዱ ተንጠራራና በጥፊ አጮላት፣ አዙሯትም ወደቀች። ሌላው ረገጣት። በዚህ ጊዜ ክርስቶስ ወደፊት ስለተንቀሳቀሰ ጥለዋት አለፉ። ጥቂት ቆይታ ተነሳች። አይዞሽ በርቺ የሚል ውስጣዊ ብርታት ተሰማት። በሌላው በኩል ዞረች። ደሞ ይንዠረዠራል። መንገዱ ሁሉ የደም መስመር ሰጥቷል፣ እርሷ የሄደችበት። በዚህኛው በኩል የተሰበሰቡት የገሊላ ነዋሪዎች ስለነበሩ ተጠይፈዋት መንገድ እየለቀቁ ሸሿል። እርሷም አጎንብሳ ስድብና ምራቁን ችላ በትዕግስት ወደ ውስጥ ገሰገሰች፣ ወደ ክርስቶስ። በመጨረሻ ያንን አስደሳች ሰው አየችው። ፈራችና ቆመች። ምን ትበል? ነገር ዓለሙ ሁሉ ጠፋት። አሁን ሌላ አልፈልግም። ለእኔ ለኃጢአተኛዋ፣ ለእኔ ለርኩሷ ጨርቁን መንካት ብቻ ይበቃኛል ብላ አሰበች። እናም ወደፊት ቀርባ በደቀ መዛሙርቱ መካከል ተንጠራርታ ነካችው። እንዴ እንዴ፣ ደሜ ቆመ፣ ደረቀ፣ ነጠፈ አለች። እውነትም ቀጥ ብሏል። ደስታና ድንጋጤ አጥለቀለቃል። በዚህ ጊዜ ማን ነው ልብሴን የነካ የሚለውን የክርስቶስን ድምፅ ሰማች። መንቀጥቀጥ ጀመረች። የተጸየፋት የተቆጣት መስሏት
بفرهات سونا توارد دك أنا زامورتون يهولو سو يتغافا ما نينك كاين تلال قالوت حايل كنين لو تاو قالو عند سو داسوني على كريستوس كنا بلا ودفيتو زور عليكنا بقنبارو تدفتا سجدج زك بلو دقفوان الساتنا سأقروان يداسس انبوان يابس لجي عايزوش امنتش عدنوش عالات بزيين برو هزب قرون رمتاس سما ارسوغن بفكرة عينو تشوشنيات ستهيد اندام متعطو عصيهون بفقكتا دمك عبدس ستافندك عنب يا دم أهونيلا بمتا جبت من قصتين يسراتشون يدم مسمرية يج يعنين مدهاني توان بالباس عليكو صوفو نام ببيج عرشي كنا بيايوهاد انبوان ترارقا يهو اللي تربينوز كذي أبوهالا لروما فرد بيت أبيت بيي بس انت مكرا يوين الشو تامن لسلين هنين زوتر عندنا غري قرو قرين جمر يهزيا يمدهاني تهي كريستوس قده بوالا عند تاريك سما أبغاري تبالة يهور نقوس بالموال يهجيتان سيل مسالون يوين متمك يهور سيدرس وينين شدقنا يهنن سالي هسمت تجي يهن سئل السرود أم اسمتو دينار كفي بتالو كزيام عندي قرص أقرص بالمويا هقري كاسمت تجي يهن هولت السرود باسبو ليلة يفكر مقلج عطب ولتاون اندارسا انداستابو سو لدهن نتي مسكر هولتو ناسرا يهلبين فكر يمقل تبه بامات آتينجي يجتنش نقرات مدنون عالجين تاري قوانتجي ودلبونا يتملسو لم أمو بكرستوسي دانتشو ارسواب جاناتن انياس عالدن قن لدهنتاتشن مسكر من عالدن يسولج هاتياتو لكا كفو مسرادو بجان لبن يجي تاون لتا مرساتو منجي لكا ينس لرسانو بهات اعتي تواتن رسواس لو لتاو يانن ياماري حاولت متاسبيا نورج نياغن راش رستنو آو يكرسوس لتا بدم سري ميسلت انجي يمي رسال لبر تسنا بجات سوطا تاربينوس عالجين أبيت الكنات تقوات عدنا غير العالم تنقر لن يلا عالجي بقرين عشو ييت أبقوات يهات أهتل لقو كفو مسراسة يا كريستوس نولتا مرساتو نوبلة عالج بتل لقو تصفيو بلبين دفيو كقبيو وطاهم مدانا چونا ترسو بيه لعالم للناقر وسبعات الأجزابير ولولادي تدنجل ولمسكالو كبور آمين آتيات مدلين تجيد بفك ودرسو متجيد بنباي قرنجون باتبكوت بچا بچاگیتین بکاسکو آتات بدلین تچین بفکرو درسو متچین بین بای گرو چون باتبوت بچاگیتین بکاسکو بچاگیتین